ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ8ኛ ክፍል ጀነራል ሳይንስ ዩኒት 5 ኢኮሲስተም ኤንድ ኮንዘርቬሽን ኦፍ ናቹራል ሪሶርስስ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት 3ኛ ክፍል እንመማራለን። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ በየጊዜው የሚለቀቁ ቪዲዮዎች ደግሞ እንዲያልፏችሁ የደወል ምልክቷን መጫናችሁን እንዳትረሱ ማለት ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። እንግዲህ በዚህ ክፍል ውስጥ የምናየው ኮንዘርቬሽን ኦፍ ናቹራል ሪሶርስስ ኦኬ። ናቹራል ሪሶርስ ማለት ምን ማለት ነው፣ እንዲሁም እንዴት ነው ናቹራል ሪሶርስን ኮንዘርቭ የምናደርገው የሚለውን ነገር ነው የምናይበት ማለት ነው በዚህ ክፍል ውስጥ። ሶ ሂር ዋት ኢዝ አ ናቹራል ሪሶርስ ወይም ባጭሩ የተፈጥሮ ሀብት ማለት ምን ማለት ነው እንደማለት ነው። ኤኒ ናቹራል ሰብስታንስ ዛት humans use can be considered a natural resource። እንግዲህ በተፈጥሮ የሚገኝ ማንኛውም ልዩ ቁስ ነው ወይም ማንኛውም ቁስ አካል ኦኬ፣ ሰዎች የሚጠቀሙበት ማንኛውም ቁስ አካል የተፈጥሮ ሀብት እንለዋለን። ለምሳሌ ኦይል፣ ኮል፣ ናቹራል ጋዝ፣ ሜታል፣ ስቶን ኤንድ ሳንድ are examples of natural resources. Okay, it grouped into two, namely renewable and non-renewable resource. That means natural resource can be classified into two, which is the renewable resource and the non-renewable natural resource ብለን በሁለት እንከፍለዋለን ማለት ነው። Renewable natural resources are capable of being produced, reused and replaced. ኦኬ፣ ሪኒውድ የሚደረግ ከሆነ ወይም ሪኒዌብል ከሆነ ታዳሽ ማለት ነው። ባጭሩ ታዳሽ የተፈጥሮ ሀብት የምንለው ፕሮዲውስድ ሊደረግ የሚችል ሪዩዝድ ሊደረግ የሚችል ወይም እንደገና ልንጠቀመው የምንችለው ወይም ሊተካ የሚችል ወይም ሪፕሌስድ ሊሆን የሚችል ከሆነ such a resource is known as renewable natural resource ይባላል ማለት ነው። ለምሳሌ vegetation and animal መውሰድ እንችላለን። vegetation and animal ፕሮዲውስድ ስለሚደረጉ ምን እንላለን? ከሪኒዌብል ሪሶርስ ውስጥ እንመድባቸዋለን ማለት ነው። When we come to non-renewable resource, non-renewable resources are resources that can be easily made or produced if they are used once. For example, petroleum and coal. Okay, non-renewable የምንለው ደግሞ አንዴ ከተጠቀምንበት ልንተካው የምንችል ልንተካ የማንችል ፕሮዲውስድ ሊደረግ የማይችል ሪዩዝድ ሊደረግ የማይችል ሪፕሌስ ሊደረግ የማይችል ሪሶርስ which is known as non-renewable natural resource ይባላል። ለምሳሌ ፔትሮሊየም እና ኮልን ጠቅሶልናል። ፔትሮሊየም እና ኮል ወይም ናፍጣና ከሰል ድንጋይ አንዴ ከተጠቀምነው ነው፣ መተካት አንችልም። ሪፕሮዲውስ ሊሆን አይችልም ወይም ሪፕሌስድ ሊደረግ አይችልም ማለት ነው። ኦኬ፣ ሌላኛው ፖይንታችን ደግሞ what is conservation of natural resource። አሁን ናቹራል ሪሶርስን ሪኒዌብል እና ነን ሪኒዌብል ብለን ለሁለት ከከፈል ነው። ናቹራል ሪሶርስ ማለት ደግሞ ናቹራል ሰብስታንስ that can be used by human ካል ነው። so how to conserve those natural resources or what is conservation of natural resources? Simple ናቹራል ሪሶርስን መቆጣጠር ወይም መንከባከብ ወይም በትክክል ማኔጅ ማድረግ ማለት ነው ኮንዘርቬሽን ኦፍ ናቹራል ሪሶርስ ስንል። ሶ ምን ማለት ነው? እዚህ ጋር ነው። እስኪ ኮንዘርቬሽን is the care or protection of a natural resources so that they can be preserved for the future generation. Okay, a care and protection of natural resources simply. ኮንዘርቬሽን ማለት care and protection ጥንቃቄና እንክብካቤ ማድረግ ማለት ነው። ለናቹራል ሪሶርስ ጥንቃቄ ማድረግ፣ ከዛ በተጨማሪ ፕሮቴክሽን መስጠት which is called conservation of natural resource። ለምንድነው ፕሮቴክት የምናደርገው? ለምንድነው ኬር የምንሰጠው ካል ለፊውቸር ጀነሬሽን ትራንስፈር እንዲሆን ነው፣ ወይም ለሚቀጥለው ትውልድ ያ ሪሶርስ ትራንስፈር እንዲሆን ማለት ነው። if the natural resource is not conserved and not managed, their number reduced and finally become extinct. አሁን ናቹራል ሪሶርስን that may be either renewable or non-renewable ሊሆን ይችላል። most of the time conserve የምናደርገው ግን non-renewable የሆነውን ነው። ብዙ ጊዜ ግን renewableም ኮንዘርቭ መደረግ አለባቸው። ለምሳሌ ፕላንት ኤንድ አኒማልስን ኮንዘርቭ ካላደረግናቸው ኤክስቲንክት ይሆናሉ ወይም ይጠፋሉ።
ኦኬ ስለዚህ both renewable እና non renewable natural resource ኮንዘርቭ እና ማኔጅ መደረግ አለባቸው ካልተደረጉ ግን መጀመሪያ ቁጥራቸው ይቀንሳል ከዛ ፋይናሊ ኤክስቲንክት ይሆናሉ ወይ ሙሉ በሙሉ ይጠፋሉ ማለት ነው ከምድረ ገጽ This is called conservation of natural resource ይባላል ኦኬ እንግዲህ ከናቹራል ሪሶርስ ውስጥ እንግዲህ የመጀመሪያው እዚህ ጋር የምናገኘው ሶይል ነው ሶይል በርካታ ናቹራል ሪሶርሶች አሉ ሶይል አለ ቬጂቴሽን አለ ዋተር አለ ኤር አለ በርካታ ሪሶርሶች አሉ ሶ ከነሱ መካከል የመጀመሪያው ሶይል ምንድነው soil is the loose surface material that cover most land እንግዲህ የመሬት የየብሱ ክፍል ያ ማለት መሬት እንግዲህ ውሃማ ክፍልና የብስ ክፍል የሚባል አለ የብሱ ክፍል ከላይ ከቨር የተደረገው most of the time በሶይል ነው ስለዚህ የላይኛው የየብሱ ክፍል soil ይባላል it consists of inorganic particles and organic matter soil is a mixture of broken rocks and minerals living organisms air water and decaying organic matters which are called humus እንግዲህ ሶይል በውስጡ በርካታ ነገሮችን ይዟል የሮክ ወይም የአለት ስብርባሪ ይዟል ሚነራሎችን ይዟል ሊቪንግ ኦርጋኒዝም ወይም ህይወት ያላቸው አካላትን ይዟል ኤር ይዟል ውሃ አለው እንዲሁም ዲኬይንግ ኦርጋኒክ ማተር which are called humus humus የሚባል አለ ዲኬይ የሆነ ኦርጋኒክ ማተር እሱን ሁላ ይዟል ማለት ነው soils are a home to the myriad microorganisms that fix nitrogen and decompose organic matter and armies of microscopic animals such as earthworms and termites እንግዲህ ሶይል ወይም አፈር የብዙ ማይክሮ ኦርጋኒዝሞች መኖሪያ ነው እነዚህ ማይክሮ ኦርጋኒዝሞች አፈር ውስጥ ምን ይሰራሉ ካል ናይትሮጅን ፊክስ ያደርጋሉ ኦርጋኒክ ማተርን ዲኮምፖዝ ያደርጋሉ ከዛ በተጨማሪ ደግሞ በርካታ ማይክሮስኮፒክ አኒማልሶችንም ይዟል ለምሳሌ አርዝዋር እና ተርማይት ምናልባት ተርማይት ለምሳሌ አሁን ዘመሚት የሚባል ጉንዳን ይመሰላል ከመሬት ላይ የሚፈላ ማለት ነው እነሱ አሁን አፈር ውስጥ ነው የሚኖሩት ሶይል ለነሱ እንደ ሆም ወይም እንደ ሃቢታት ወይም እንደ መኖሪያ ሆኖ ያገለግላል ይለናል ማለት ነው እዚህ ጋር ማይራይድ ማለት ምን ማለት ነው ማይራይድ ማለት very large in number እዚህ ጋር ማይራይድ ማይክሮ ኦርጋኒዝም ሲል ለበርካታ ማይክሮ ኦርጋኒዝሞች ወይም ለበርካታ ረቂቅ አካላቶች መኖሪያነት ሊል ስለፈለገ ነው ማለት ነው ከዛ በተጨማሪ እዚህ ላይ ሁመስ ምን ማለት ነው ሁመስ is a dark soft and rich in nutrient decaying organic matter of plant and animal okay ዳርክ ኤንድ ሶፍት ነው ከዛ በተጨማሪ በኒውትሪየንት ሪች የሆነ ዲኬይንግ ኦርጋኒክ ማተር ኦፍ ፕላንት ኤንድ አኒማል የፕላንት ኤንድ አኒማል ፍርስራሽ ነው በውስጡ ኦርጋኒክ ማተሮችን ይዟል በኒውትሪየንት የበለጸገ ነገር ምን ይባላል ሁሙስ ይባላል ማለት ነው ሁሙስ ሌላው ፖይንታችን ደግሞ ታይፕስ ኦፍ ሶይል ነው ወይም የአፈር አይነቶች ማለት ነው Soil is used in agricultural activity where it serves as the primary source of nutrients for plants. እንግዲህ ሶይል ወይም አፈር በአግሪካልቸር ወይም በግብርናው ዘርፍ እጅግ በጣም አስፈላጊ ነው ለፕላንቶች እንደ ኒውትሪየንት ሶርስ ነው የሚያገለግለው ወይም ለምግብ ምንጭነት ሆኖ ያገለግላል ማለት ነው The different types of soil that used in agriculture are varying with respect to the species of plants which are cultivated. እንግዲህ የተለያዩ አፈር አይነቶች አሉ እነዚህ የተለያዩ አፈር አይነቶች ለተለያየ ፕላንት አይነት በተለያየ ወይ ጥቅም ላይ ሊውሉ ይችላሉ ያ ማለት አንድ አይነት አፈር ለሆነ ፕላንት ያስፈልጋል ሌላኛ አፈር ደግሞ ለሌላኛ ፕላንት ያስፈልጋል ማለት ነው ስለዚህ እንደ ፕላንቱ የሶይል አይነቱም ይለያያል ማለት ነው ካልቲቬት የምናደርገው ፕላንት ያፈሩን አይነት ይወስነዋል ማለት ነው ወይም ዲተርማይን ያደርገዋል it provides minerals and water to plants okay it provides minerals and water to the plant ያ ማለት አፈር ውስጥ እንግዲህ ዋተር አለ ብለናል ሚነራል አለ ብለናል ይሄ ሚነራል እና ዋተር በስሩ አማካኝነት ወደ ፕላንቱ ይዘልቅና ለፕላንቱ የሚያስፈልገውን ነገር ያደርጋል ማለት ነው There are three common types of soil namely
ሎም ሳንዲ ኤንድ ክላይ ተብሎ በስንት ይከፈላል? በ3 ይከፈላል ማለት ነው። ሶ እንደምትመለከቱት እንግዲህ ሎም የምንለው ልክ እንደዚህ አይነት ዋልካማ የሆነ አፈር ነው ሎም ስንል። ሳንዲ ደግሞ አሸዋማ አፈር ነው። እዚህ ጋር ክላይ ደግሞ ሸክላማ አፈር ነው ማለት ነው። ስለዚህ ሶይል ታይፕ የሚባሉት በዋናነት እነዚህ ሶስቱ ናቸው ማለት ነው። ሌላው ፊዚካል ኤንድ ኬሚካል ፕሮፐርቲ ኦፍ ሶይል አለ። ፊዚካል ኤንድ ኬሚካል ፕሮፐርቲ ኦፍ ሶይል ሶይል ሆሪዘን A soil horizon is a layer parallel to the soil surface whose physical, chemical, and biological characteristics differ from the layer above beneath. እንግዲህ soil horizon ስንል layer ነው, parallel layer of soil surface. Okay, soil surface ላይ parallel የሆነ layer ነው. The physical, chemical, and biological character of the soil differ from the layer above and beneath. ከላይና ከታች ያለው ለምሳሌ የሆነ ላየር አለ ከዛ ላየር በላይ እና ከዛ ላየር በታች ያለው የአፈር ፊዚካዊ ኬሚካዊ እና ባዮሎጂካል ባህሪው ይቀያየራል ማለት ነው። ነገር ግን ሶይል ሆሪዘን ስንል በአንዱ ላየር ላይ ያለው የአፈሩ ባህሪ አይዘር ፊዚካዊ ሊሆን ይችላል ኦር ኬሚካዊ ወይም ባዮሎጂካል የሆነ ባህሪ ሊሆን ይችላል ደሴም ነው ማለት ነው። So horizons are defined in many cases by obvious physical feature, mainly color, root quantity, pH, structure, size, and texture. Humus is a biochemical substance that makes the upper layer of the soil become dark. Humus ምን እንደሚመስል ቀደም ላይ ዲፋይን አድርገናል። ሁሙስ የሚባለው ማለት ነው። ሁሙስ ሶፍት ኤንድ ዳርክ የሆነ ከለር ያለው በኒውትረንት ሪች የሆነ ወይም የበለጸገ የፕላንት እና አኒማል ሪሜይኒንግ ፓርት ወይም ቅሪተ አካል እንደሆነ አይተናል። ስለዚህ ሆሪዞን ስንል የሆነ አድማስ የሚል ትርጓሜ ነው ያለው። ሶ ሆሪዞን ላይ እንግዲህ የተለያዩ ፊቸሮች ፊዚካል ፊቸሮች አሉ። ከለሩ ሊሆን ይችላል፣ ሩል ኳሊቲው፣ ፒኤቹ፣ ስትራክቸሩ፣ ሳይዝ፣ ቴክስቸር እነዚህ በሙሉ ሶይል ሆሪዞን ውስጥ ያሉ ነገሮች ናቸው ማለት ነው። ለምሳሌ ይህን ስል ተመልከቱት ሞር ክሊር ለማድረግ ሶይል ሆሪዞንስ እንደምታዩት እንግዲህ የተለያዩ ላየሮች አሉ። የመጀመሪያው ኦ ኤ ኢ ቢ ሲ አር የሚል ላየር አለ ከመጀመሪያው ከኦ ጀምሮ እስከ አር ድረስ ማለት ነው። ኦ ለምሳሌ ኦርጋኒክ ላየር ይላል የላይኛው ላየር። ኦኬ ይህ ኦርጋኒክ ላየር ወይም ሁሙስ የሚባለውን ነገር የያዘ ማለት ነው። ኤ ደግሞ ቀጥሎ እዚህ የምታዩት ወደ ምን አይነት ከለር ነው? ግራጫ ከለር። ይህ ከለር ደግሞ ቶፕ ሶይል ይባላል። ቶፕ ሶይል ሚነራል ዊዝ ሁሙስ ሚነራሎችን የያዘ ማለት ነው። ኢ ደግሞ ይሄኛው ነጩ ላየር ደግሞ ኢሉቪዬሽን ላየር ይባላል። ቢ ደግሞ ሰብሶይል ነው። ሲ ፓረንት ሮክ ይሄ ማለት ነው። ዴን አር ደግሞ ቤድሮክ ይላል ማለት ነው። ቤድሮክ ይሄ እንግዲህ ላየር ነው። ስለዚህ ሶይል ሆሪዘን ስንል ኤ ላየር ፓራላል ቱ ዘ ሶይል ሳርፌስ ሁዝ ፊዚካል chemical and biological characteristics differ from the layer above and beneath. ለምሳሌ አሁን ይሄንን ብትወስዱት ቶፕ ሶይል አለ አንድ ሶይል ሆሪዘን ነው። አሁን ከዚህ ከቶፕ ሶይሉ በላይ ያለው አፈርና ከቶፕ ሶይሉ በታች ያለው ሌላኛው ላየር ይለያያል ማለት ነው። ኦኬ ስለዚህ ከላይና ከታች ያለው የሚለያይበት መንገድ which is called soil horizon የአፈር ግን በላየሩ ላይ ተመሳሳይ የሆነ ካራክተር ነው ያለው። እንደምታዩት ከዚህ ጫፍ ይዞ እስከዚህ ድረስ ተመሳሳይ ነው። እላይ ያለው ኦርጋኒክ ማተሩም ተመሳሳይ ነው። ከስርም ልክ እንደዛው ማለት ነው። ስለዚህ ሶይል ሆሪዞን በዚህ መንገድ መረዳት አስፈላጊ ነው። ሌላው ሶይል ቴክስቸር ነው። ሶይል ቴክስቸር it refers to the size distribution of the mineral particle found in the representative sample of soil. okay soil texture ስንል ምን ማለታችን ነው? The size distribution of mineral particles found in a representative sample of soil. በሆነ አፈር ውስጥ ያለው የሚነራል ካውንተንት ወይም የሚነራል ፓርቲክል አማውንት ወይም ዲስትሪቢዩሽን ምን ለዋለን? soil texture. Particles are normally grouped into three main classes, namely sand, silt, and clay. okay በስንት ከፈል ነው? ሳንድ ምንድነው? አሸዋ ነገር ነው።
ሲልት ደግሞ ምንለው ደለል ነው and clay ምንለው ደግሞ ሸክላ ነው ስለዚህ ፓርቲክሎች እንግዲህ ወይም ቴክስቸሩ ማለት ነው ሶስት አይነት ቴክስቸር አለ ማለት ነው ሳንድ ቴክስቸር ይኖራል ሲልት አለ እንዲሁም clay አለን ማለት ነው thus all mineral particles have different size አሁን እዚህ ላይ የምናያቸው ሶስቱም የተለያየ ሳይዝ ነው ያላቸው ስለዚህ የነዚህ የሳይዝ ዲስትሪቢዩሽን ምንድነው የሚባለው soil texture ይባላል soil texture such as loam sandy and loam or clay refers to the proportion of sand silt and clay sized particles that make up the mineral fracture of the soil so እነዚህ ሶስት የተለያዩ የአፈር አይነቶች ቀድመ አይተናል ሎሚ ሳንዲ እንዲሁም ክላይ ብለን በሶስት አይተናቸዋል so ሎሚ ላይ ያለው ወይም ሎም የሚባለው የአፈር አይነት ላይ ያለው soil texture ከሳንዲ ጋር ይለያያል እንዲሁም ከክላይ ጋር ይለያያል ክላይ ላይ ያለው ከሳንድ ከሎም የሶይል አይነት soil texture ይለያያል ማለት ነው ኦኬ እዚህ ጋር soil texture ይላል ምናልባት ስዕሉ ብዙ ላይ ይችላል ይሄ በቀይ ከለር የምታዩት ለምሳሌ ክላይ ነው ክላይ እዚህ ጋር ደግሞ በቢጫ ሳንዲ ክላይ ይላል ሳንዲ ክላይ ማለት በሳንድ ሶይል እና በክላይ ሶይል መካከል ያለ ወይም ቅልቅል ማለት ነው እዚህ ጋር ሎም የሚል አለ ሎም ዜን እዚህ ጋር ደግሞ ሳንዲ ክላይ እና ሎም ሶስቱን የሚያዝ ምናምን ሶ ይሄ የሚያመለክተው ምንድነው እንግዲህ የተለያዩ ሶይሎች የተለያየ soil texture እንዳላቸው ነው የሚያመለክተው ማለት ነው so the soil ability to retain water is strongly related to the particle size አይታችኋል አሁን ቴክስቸር ስንል ባጭሩ የአፈር ሳይዝ ወይም መጠን ነው በውስጡ ውሃ የመያዝ አቅም the ability to retain water is strongly related to the particle size አሁን የፓርቲክል ሳይዝ ነው የሚወስነው አፈሩ ብዙ ውሃ ለመያዝ ማለት ነው so sandy soil have relatively poor ability to hold water አይታችኋል sandy ወይም ይሄ አሸዋማ ምንለው የአፈር አይነት በውስጡ ውሃ የመያዝ አቅሙ ዝቅተኛ ነው በጣም ዝቅተኛ ነው soils that are high in clay content can hold a relatively large amount of water for extending period of time ለረጅም ጊዜ ብዙ ውሃ የመያዝ አቅም ያለው የአፈር አይነት ደግሞ ክላይ የሚባለው የአፈር አይነት ነው ወይም የሸክላ አፈር ማለት ነው because clay enriches soil have the largest pore space hence the greater the total water holding capacity አሁን ክላይ ብዙ ውሃ የያዘበት ምክንያት ምንድነው ስንል largest pore space ስላለው ነው largest pore space ያ ማለት ውሃ የሚይዝበት ቦታ አለው ማለት and silt እዚህ ጋር ደለል ደግሞ ስንመጣ silt is intermediate in its water holding property ስለዚህ silt በማንና በማን መካከል ነው ያለ በክላይ soil እና በዛኛው በሳንድ መካከል ወይም በአሸዋማ አፈር መካከል እንግዲህ አሸዋማ አፈር ዝቅተኛው ውሃ የመያዝ አቅም ነው ያለው ከላይ ደግሞ ከፍተኛ የሆነ ውሃ የመያዝ አቅም አለው ሲልት ወይም ደለል የሚባለው ደግሞ intermediate between the two ወይም በሁለቱ መካከል ነው ማለት ነው ability ወይም ውሃ የመያዝ አቅሙ ማለት ነው ኦኬ ሌላኛው ደግሞ soil fertility ነው ወይም የአፈር ለምነት A loam soil contain more nutrients, moisture and humus and has a better drainage of water and air and it is easier to till. Look, አሁን ዋልካ ምንለው የአፈር አይነት ነው አንዳንዴም ሸክላ ይለዋል ክላይ ኦር ሎም ይለዋል አንዳንዴ anyhow ሎም ምንለው የአፈር አይነት በኒውትረንት ወይም በኒውትረንት የበለጸገ ሞይስቸር ወይም እርጥበታማ እንዲሁም በሆሞስ የሚባለው ቀደም ላይ ያየነው በኒውትረንት የበለጸገ ፓርት ነው እነሱን ነገር የያዘ ከዛ በተጨማሪ በውስጡ ውሃና አፈር በሰፊው ማስተላለፍ የሚችል ማለት ነው ኦኬ ማስተላለፍ የሚችል የአፈር አይነት which is called loam soil so እንደዚህ አይነት ነገሮችን ከያዘ በውስጡ
it is easier to till ወይም ለማረስ በጣም ምቹ የሆነ የአፈር አይነት ነው። it is suitable for growing plants ምክንያቱም ሞይስቸር ነው፣ ኒውትረንት አለው፣ ሁመስ አለው። ከዛ በተጨማሪ air and water በጥሩ ሁኔታ ድሬኔጅ ያደርጋሉ ወይም በውስጡ ይንቀሳቀሳሉ። ስለዚህ ለፕላንት ግሮዊንግ እጅግ በጣም አስፈላጊ የአፈር አይነት ነው። so it's the most fertile soil የምንለው ማለት ነው ሎም ሶይል ነው ማለት ነው። the major cause to soil fertility decline are land degradation which is caused through the different agents such as soil erosion, deforestation, overgrazing, sedimentation, continuous farming and pollution. look እንግዲህ ወልክ አፈር የምንለው ለም አፈር ከሚባለው ወይም በጣም ለም የሚባል አፈር ለእጽዋት ምቹ የሆነ የአፈር አይነት ነው ብለናል። የአፈር ለምነት የሚቀንሰው በምንድነው? በላንድ ዲግራዴሽን ወይም የመሬት መሸርሸር በዛ ምክንያት ነው። መሬት በምን ምክንያት ሊሸረሸር ይችላል? በብዙ ኤጀንቶች ሊሸረሸር ይችላል። አንደኛ እዚህ ላይ ሶይል ኤሮዥን አለ ወይም የአፈር መሸርሸር አለ፣ ዲፎረስቴሽን አለ፣ የደን ጭፍጨፋ አለ፣ ኦቨርግራይዚንግ ከመጠን በላይ ማስጋጥ ወይም የሆነን ቦታ ከልክ በላይ ለግጦሽ ማዋል፣ ሌሎችም ፖሊዩሽን ለምሳሌ የአየር ብክለት ወይም ኮንቲኒየስ የሆነ ፋርሚንግ ያለ እረፍት የፋርም ስራ መስራትም ሶይል ፈርቲሊቲ ዲክሪዝ እንዲያደርግ ወይም ዲክላይን እንዲያደርግ ያደርጋል ይለናል። ስለ ሶይል ስለ ፈርቲሊቲው ስለ ታይፑ ይህን ያክል ካል ሶይል ኮንዘርቬሽን ኦር ሲምፕሊ ሃው ቱ ኮንዘርቭ ኤ ሰርቴን ሶይል የሆነን ሶይል እንዴት አድርገን ኮንዘርቭ እናደርገዋለን? is a set of management strategy for prevention of soil being eroded from the surface or becoming chemically altered. እንግዲህ ሶይል ኮንዘርቬሽን ስንል አፈር ከመሬት ላይ ከመወገዱ በፊት ወይም ኢሮድ ከመደረጉ ከመሸርሸሩ በፊት የምናደርገው ጥንቃቄ ወይም ፕሮቴክሽን ነው ሶይል ኮንዘርቬሽን ማለት። it can do through the use of various methods. these are afforestation ማለት በሌላ ቋንቋ ሪፎረስቴሽን ማለት ነው። ሪፎረስቴሽን ከዚህ ቀደም በደን ተሸፍኖ የነበረ ቦታ ተወግዶ ቢሆን እንደገና ሌላ ምን ማድረግ ማለት ነው? ሌላ ደን ሽፋን መስጠት ወይም በደን መሸፈን ወይም ባዶ ቦታም ቢሆን ያን አካባቢ በደን መሸፈን ምን ይባላል? አፎረስቴሽን ይባላል። አፎረስቴሽን እዚህ ጋር እንደምታዩቸው ተማሪዎች አፎረስቴሽን ያካሂዳሉ። ያ ማለት የደን ተከላ ኦኬ፣ እንደምታዩቸው ደን ሲተክሉ ነው ወይም እጽዋትን አትክልት ሲተክሉ ነው የምናያቸው። አሁን የደን ሽፋን እንዲኖረው ወይም የአፈሩ እንዳይሸረሸር የማድረግ ስራ እየሰሩ ነው። ሌላው ትሬሲንግ ማለት ክትር ወይም ግዳድ ይባላል። እንግዲህ እንደየአካባቢ ይለያያል። እርከንም ልንለው እንችላለን። ትሬሲንግ is a very good method of soil conservation and leveling section of hilly cultivated area. It gives the land mass of tapped appearance which slowly washing down the soil. ክትር የሚባለው ወይም እርከን የምንለው የሚሰራው ስቴፕ የሆነ ወይም ስሎፕ ያለው ያጋደለ መሬት ላይ ነው ወይም አቀበት ቁልቁለት ያለበትን መሬት ነው እንደዛ አይነት ስራ የምንሰራ። ምንድነው የሚደረገው? እዚህ ጋር እንደምታዩት በስዕሉ እዚህ ጋር ተመልከቱት። እዚህ ጋር የሆነ እርከን ነገር ነው የሚሰራለት። ያ ማለት እዛ አካባቢ ያለ አፈር በጎርፍ አማካኝነት እንዳይሸረሸር ነው የሚያገለግለው። ኦኬ፣ ሰዎች እዚህ ጋር እየሰሩ ነው። ፋይናሊ የሚሆነው ልክ እንደዛ አይነት ነገር ነው የሚሆነው። ትሬሲንግ ሌላው ሶይል ኮንዘርቭ የምናደርግበት ሜተድ ነው ማለት ነው። ሌላኛው ደግሞ ካውንተር ፕሎዊንግ is a method of plowing across the counter line of slope. ይሄ ደግሞ በመስመር መዝራት አፈርን ከኢሮዥን ወይም ፈርቲሊቲው ዲክላይን እንዳያደርግ ወይም እንዳይቀንስ ከሚያደርጉ መንገዶች አንዱ ነው ካውንተር ፕሎዊንግ ወይም በመስመር ማረስ መዝራት ማለት ነው። እንደምታዩት ነው እዚህ ጋር እንግዲህ በመስመር የተዘራ አዝርት የሚያሳየው እንደዚህ ነው። ስለዚህ ይሄ አፈር መቼም አይሸረሸርም ማለት ነው። ሌላው ክሮፕ ሮቴሽን ማለት ሰብልን እያፈራረቁ መዝራት። A continuous cultivation of the same crop leads to imbalanced fertility demand of soil.
እንግዲህ አንድ መሬት ላይ ተመሳሳይ የሆነ ክሮፕ ሁሌ የሚዘራ ከሆነ ወይም ካልቲቬት የሚደረግ ከሆነ የዛ ሶይል ፈርቲሊቲ ዲክላይን ያደርጋል ወይም ይቀንሳል ማለት ነው። ስለዚህ እሱን ለመቀየር ወይም እሱን ነገር ለማስወገድ ክሮፕ ሮቴሽን ኢዝ ማንዳተሪ ወይም አስፈላጊ ነው ማለት ነው። የተለያዩ ክሮፖችን በየአመቱ እየቀያየርን መዝራት ማለት ነው። ክሮፕ ሮቴሽን ኢዝ ግሮዊንግ ኦፍ ዲሲሚላር ክሮፕ ወይም የተለያዩ ክሮፖችን መዝራት እንደማለት ነው። This method used to help for improvement of soil structure and fertility. ስለዚህ የአፈሩን ፈርቲሊቲ ወይም ለምነት ኢምፕሩቭ ለማድረግ ወይም ለማሻሻል ክሮፕ ሮቴሽን ሌላኛ መንገድ ነው ማለት ነው። እንደምታዩት እዚህ ጋር ገብስ አለ፣ እዚህ ጋር ደግሞ ሌላ አለ። ለምሳሌ ስንዴ ሊሆን ይችላል፣ እዚህ ባቄላ ሊሆን ይችላል። ስለዚህ በመጀመሪያው አመት ገብስ ከተሰራ ቀጣይ አመት ስንዴ ከዛ ባቄላ እያል ሮቴት እያደረግን ክሮፑን ምን ማድረግ መዝራት መቻል ማለት ነው። ስለዚህ የሶይሉ ስትራክቸር እና ፈርቲሊቲ ኢምፕሩቭ መሆን ይችላል ማለት ነው። በዚህ አይነት ወይ ምንዘራ ከሆነ ማለት ነው፣ ወይም ካልቲቬት የምናደርግ ከሆነ ማለት ነው። ኦኬ ሶ እንግዲህ ስለ ሶይል ይሄን ይመስላል። እስካሁን ስናያቸው የነበረ ሶይል ምንድነው፣ ታይፕስ ኦፍ ሶይል ምንድነው፣ ዴን ሃው ቱ ኮንዘርቭ አ ሰርቴን ሶይል ወይም ሶይል እንዴት አርካን ኮንዘርቭ ማድረግ እንችላለን የሚሉትን ነገሮች ማየት ችለናል ማለት ነው። እንግዲህ ሶይል ከናቹራል ሪሶርስ ውስጥ አንዱ ነው። እንዴት እንደሆነ አጠቃላይ ነገሩን አይተናል ማለት ነው። and now we will deal about water. water ምንድነው? is the main constituent of living cells and also used as a habitat for most organisms. ዋተር ማለት እንግዲህ የብዙ ሴሎች ይዘት ነው። ብዙ ሴሎች በውሃ የተሞሉ ናቸው። ከዛ በተጨማሪ ለብዙ ኦርጋኒዝሞች እንደ መኖሪያነት ወይም እንደ ምቹጌነት የሚያገለግል የተፈጥሮ ሀብት ነው ማለት ነው። so water used as a universal solvent, so it used for metabolic reaction. በሜታቦሊክ ሪአክሽንነትም ያገለግላል። ለምን? ዩኒቨርሳል ሶልቨንት ስለሆነ ወይም አሟሚ ስለሆነ ማለት ነው። it has a cooling effect, temperature regulation, lubricating body, transport food, hormone, waste product, etc. እነዚህ በሙሉ አገልግሎቶቹ ናቸው። ኩሊንግ ኢፌክት ማለት የማቀዝቀዝ የሆነ ነገር ለማቀዝቀዝ እንጠቀምበታለን። ያ ማለት ቴምፕሬቸሩን ሬጉሌት ለማድረግ ማለት ነው። እንዲሁም lubricating body የሆነን አካል ለማለስለስ ወይም እንዳይሻከር ለማድረግ፣ ትራንስፖርት ፉድ ምግብን ከቦታ ቦታ ትራንስፖርት ለማድረግ፣ ስፔሻሊ ሰውነታችን ውስጥ ምግብ ከቦታ ቦታ የሚንቀሳቀሰው በዋተር ነው። ሆርሞን ላይ ዌስት ፕሮዳክት ላይ ለማስወገድ ሊሆን ይችላል። እጅግ በጣም አስፈላጊ የተፈጥሮ ሀብት ነው ማለት ነው። it helps for hydrolysis reaction, osmoregulation and removal of waste. በእነዚህ ዘርፍም እጅግ በጣም አስፈላጊ የተፈጥሮ ሀብት ነው። animals need water for drinking, washing and living and as a source of oxygen. አቻለ አኒማል ለምን ሊፈልጉት ይችላሉ? ውሃን ለድሪንኪንግ ወይም ለመጠጥ፣ ለዋሽንግ ወይም ለመታጠብ and living ለመኖሪያነትም እንደ ሃቢታት ሊጠቀሙበት ይችላሉ። and a source of oxygen ወይም እንደ ኦክሲጅን ምንጭነትም ሊጠቀሙበት ይችላሉ ማለት ነው። ዋተር because ዋተር ከሃይድሮጅን እና ከኦክሲጅን የተሰራ ኤሌክትሮላይሲስ በሚባል ፕሮሰስ ወደ ኦክሲጅን እና ሃይድሮጅን ስፕሊት ያደርግና ኦክሲጅኑን ይጠቀሙበታል ማለት ነው። water also used for plants to manufacture food and rigidity. okay water አሁንም ለምን ያገለግላል? ለፕላንቶች ምግባቸውን ለማዘጋጀት። ምክንያቱም ግሪን ፕላንቶች ምግባቸውን የሚያዘጋጁት በፎቶሲንቴሲስ ነው። ፎቶሲንቴሲስ ደግሞ የሚጠቀማቸው ሮ ማቴሪያሎች ምንም ናቸው ብለናል? ሰንላይት፣ ዋተር እና ካርቦን ዳይኦክሳይድ። ከዛ ወደ ምን ይቀየራል? ወደ ኦክሲጅን እንዲሁም ወደ ግሉኮስ ኤንድ ኢነርጂ ይቀየራል ብለናል ማለት ነው። ኦኬ ዋተር ፖሊሽን ወይም የውሃ ብክለት increased human activity, agricultural industrial waste pollute water when they drain into a lake, river, stream and sea. የሰው ልጅ ተግባር ወይም ስራ እየጨመረ በመጣ ቁጥር
ስፔሻሊ ከተሜነት የሚባለው ነገር በተስፋፋ ቁጥር ኢንዱስትሪ እየተስፋፋ በመጣ ቁጥር አግሪካልቸር በዘመናዊ መልኩ እየሆነ በመጣ ቁጥር የተለያዩ ዌስት ፕሮዳክቶች አሉ። እነዚህ ዌስት ፕሮዳክቶች እንግዲህ ወደ ውሃ ውስጥ ሲጣሉ ወይም ወደ ውሃማ አካላት ላይ ሲጣሉ ላይክ ወደ ሌክ ወይም ወደ ሐይቅ ወደ ሪቨር ወንዝ ወይም ስትሪምስ ትንንሽ ወንዞች ወይም ወደ ባህር ሲጣል ውሃ ይበከላል እንላለን። This waste contain a toxic compound. Salt, solvents are industrial wastes. እነዚህ ነገሮች ደግሞ ውሃውን ምን ያደርጉታል? ፖሊዩት ያደርጉታል ወይም ይበክሉታል ማለት ነው። Sewage, garbage and pathogens are a domestic waste. ባጭሩ እነዚህ ዌስቶች ወይም ዌስት ፕሮዳክቶች ምን ይባላሉ? ፖሊታንት ይባላሉ፣ በካይ ማለት ነው። Agricultural wastes also contain pesticide, herbicide, fungicide and fertilizer. አሁን የአግሪካልቸራል ዌስት ለምሳሌ በግብርናው ዘርፍ የምንጠቀማቸው ኬሚካሎች አሉ። ፔስቲሳይድ የጸረ ተባይ፣ ጸረ አረም፣ ጸረ ፈንጌ እንዲሁም ማዳበሪያ። እነዚህ ነገሮች በዝናብ ታጥበው ወደ ውሃማ አካላት ሲገቡ የውሃ ይበከላል ማለት ነው። ስለዚህ በአግሪካልቸር በዚህ ወይ ነው የሆነ ውሃ ፖሊት ሊሆን የሚችለው ማለት ነው። እዚህ ጋር herbicide ምንድነው? chemical that is to destroy plants or stop plant growing. herbicide ማለት አረም የማያስፈልግ ፕላንት ማለት ነው። ከክሮፕ ጋር አብሮ የሚበቅል አላስፈላጊ የሆነ ፕላንት አለ። እሱን ለመግደል ወይም ለማጥፋት የምንጠቀምበት ኬሚካል ነው herbicide የምንለው። fungicide የምንለው ደግሞ substance that kill fungi ለመግደል እንጠቀምበት ነው። pesticide የምንለው ደግሞ chemical that is to kill insects that damage plant. ፕላንትን ሊያጠፉ የሚችሉ ኢንሴክቶችን ለማጥፋት የምንጠቀምበት ነው። ኦኬ ጸረ ነፍሳት ወይም ነፍሳትን ለማጥፋት ለምሳሌ የሆነን ሰብል የሚያጠቁ ነፍሳቶች አሉ። ለምሳሌ አንበጣ ሊሆን ይችላል። ሌሎች ወርሞች አሉ። እነሱን ነገሮች ለማጥፋት የምንጠቀምበት ኬሚካል ነው ፔስቲሳይድ የምንለው ማለት ነው። ሶ ዋተር ፖሊሽን እንደምታዩት እዚህ ጋር ከኢንዱስትሪ ላይ የሚወጣ ዝቃጭ ነው። እዚህ ጋር እንደምታዩት ዌስት ፕሮዳክት ነው፣ ከውሃው ጋር ተቀላቀለ። ስለዚህ ውሃ ኬሚካል ነው የያዘ ተበክሏል ማለት ነው፣ መጠቀም አንችልም። እዚህ ጋር ደግሞ የምታዩት በጣም ብዙ ፕላስቲኮች፣ ቆሻሻዎች ምናምን ታያላችሁ። ስለዚህ የውሃ በአንድም በሌላም ፖሊት ሆኗል ወይም ተበክሏል እንላለን ማለት ነው። After that, impacts of water pollution. የውሃ መበከል ውጤት ምንድን ነው? Toxic chemicals like mercury and lead, salts like phosphorus compounds, etc. are not broken down inside living thing. They build up a tissue of aquatic organism. When human eats these organisms, leads into stored in liver, kidney, and damaged nervous system. ባጭሩ ምን መሰላችሁ? ከተለያዩ ኢንዱስትሪዎች የሚወጡ ኬሚካሎች አሉ። የሜርኩሪ የሊድ ኬሚካሎች ሊሆኑ ይችላሉ፣ ወይም የፎስፈረስ ኮምፓውንድ ሳልቶች ሊሆኑ ይችላሉ። እነዚህ ነገሮች ውሃ ውስጥ ይቀላቀላሉ። ከዛ ይህንን ውሃ በምንጠቀምበት ጊዜ ሰውነታችን ላይ ያ ማለት ሊቨር ሊሆን ይችላል፣ ኪድኒ ወይም ነርቨስ ሲስተማችን ላይ ይገባና ምን ያደርገናል? ዳሜጅ ያደርጋል ማለት ነው ይሄን ፓርት። Finally, they cause a severe birth abnormality. If agricultural wastes enter into a water body, they are dangerous for living things. እንግዲህ እነዚህ ኬሚካል ናቸው። እነዚህ ኬሚካሎች ውሃማ አካል ላይ ከሄዱ ውሃማ አካልን የሚጠቀሙ ሌሎች እንስሳቶች አሉ። ለምሳሌ ከወንዝ ላይ ከብቶች ሄደው ሊጠጡ ይችላሉ። ሰዎች ከወንዝ ላይ ቀርተው ሊጠቀሙ ይችላሉ። ሰው ያንን ውሃ የተጠቀመው ኦርጋኒዝም በሙሉ ይጎዳል ማለት ነው። Okay, domestic wastes may contain urine, feces, virus and bacteria. It transmitted the disease of cholera, typhoid and other for living organism. Domestic waste ምንላቸው ከቤት ውስጥ የሚወጡ ቆሻሻዎች ማለት ነው። ለምሳሌ ዩሪን ወይም ሽንት፣ ሰገራ ምናምን ሊይዝ ይችላል። ቫይረስ፣ ባክቴሪያ ምናምን ሊይዝ ይችላል ማለት ነው። ያዝቃጮ የሚያቆሻሻ እሱ ከውሃ ጋር ሲቀላቀል ውሃ ወለድ በሽታዎችን ያስተላልፍብናል። ለምሳሌ እንደ ኮሌራ፣ ታይፎይድ እና የመሳሰሉ በሽታዎችን ለነዚህ በሽታዎች እንድንጋለጥ ያደርገናል ማለት ነው። ሌላው ስለ ውሃ የኛ ያክል ካል ውሃ ማለት ምን ማለት ነው የሚለውን ነገር ካየን እንዲሁም ዋተር እንዴት ይበከላል ወይም ዋተር ፖሊዩሽን ምንድነው የሚለውን ካየን
how to conserve water ወይም water conservation water እንዴት አድርገን conserve እናደርጋለን ወይም እንዴት አድርገን care ወይም protection እንሰጠዋለን። Water must be conserved by the use of various methods for a continuity of life on the earth. ውሃ ምን ልንል አሁን ውሃ አየር የምንላቸው ነገሮች እጅግ በጣም አስፈላጊ ነገሮች ናቸው። ስለዚህ ኮንዘርቭ ልናደርጋቸው ይገባል። ሶ ውሃን ኮንዘርቭ ካላደረግነው በህይወት መቆየት የሚባል ነገር አይታሰብም ማለት ነው። ስለዚህ የተለያዩ ሜቶዶች አሉ ዋተርን ኮንዘርቭ ለማድረግ። የመጀመሪያው cover vegetation counter plotting tracing building artificial mechanism barrier preventing water pollution by educating people and formulating water policy እነዚህ እንግዲህ ምንድናቸው ዋተር ኮንዘርቭ ለማድረግ የምንጠቀምባቸው መንገዶች ናቸው ማለት ነው። አሁን እዚህ ጋር cover vegetation ሲል vegetation used to absorb and hold water ኦኬ vegetation cover ስናደርገው ዋተሩ እዛ ጋር አብዞርብ ይደረጋል ማለት ነው። counter plowing counter plowing ስንል ደግሞ ቀደም ላይ በመስመር መዝራት ስንል በመስመር ስንዘራ አንደኛ አፈሩ አይሸረሸርም፣ ሁለተኛ አፈሩ አልተሸረሸረም ማለት ውሃውን እዛው አስቀርተነዋል ማለት ነው። ኦኬ ስለዚህ it prevents water from running off ወይም ውሃው በጎርፍ እንዳይሄድ የማድረግ ስራ እየሰራን ነው ማለት ነው። ትሬሲንግን በተመሳሳይ ወይም ባጭሩ ሶይልን ኮንዘርቭ ልናደርግባቸው የተጠቀምንባቸው መንገዶች እዚህም አፕላይ ማድረግ መቻል ነው። ከዛ በተጨማሪ ቢልዲንግ አርቲፊሻል ሜካኒካል ባሪየር ወይም ይሄ የውሃ ማቆሪያ መንገዶችን ማዘጋጀት። የውሃ ማቆሪያ ያ ማለት ለምሳሌ ዳም ነገር መስራት ሊሆን ይችላል። ዳም ማለት ግድብ ነገር ልንሰራ እንችላለን። ወይም በክረምት ዝናብ መጥቶ እንዲያቆርልን ኩሬ ነገር ማዘጋጀት ሊሆን ይችላል። ስለዚህ ውሃን እንደዛ አድርገን ኮንዘርቭ ማድረግ እንችላለን ማለት ነው። ከዛ በተጨማሪ preventing water pollution by educating people and formulating water policy ያ ማለት ሰዎችን ውሃን እንዴት አድርገን ኮንዘርቭ ማድረግ እንደምንችል በማስተማር ውሃን ኮንዘርቭ ማድረግ ወይም ፕሮቴክት ማድረግ ወይም ኬር መስጠት እንችላለን ይለናል። እዚህ ጋር ደግሞ ግራውንድ ዋተር አለ። ግራውንድ ዋተር is a water that found underground መሬት ውስጥ ያለ ውሃ አለ ደግሞ አንደርግራውንድ የከርሰ ምድር ውሃ የምንለው ማለት ነው። this water must be conserved by different methods በተለያዩ ሜቶዶች ኮንዘርቭ ልናደርገው እንችላለን። የመጀመሪያው use native plant in your landscape ኔቲቭ ማለት የዶሜስቲክ የሆኑ ፕላንቶችን መትከል ወይም መጠቀም። use fewer chemical around your home and make sure the disposal of them properly አናሳ የሆኑም ትናንሽ ኬሚካሎችን መጠቀም ወይም ብዙ ኬሚካሎችን እዛ አካባቢ አለመጠቀም ወይም አለማስወገድ። properly dispose a potentially toxic substance like unused chemical pharmaceuticals paints motor oil and the like እነዚህ ኬሚካሎችን በትክክለኛ መንገድ ወይም በጥንቃቄ ማስወገድ መቻል። get involved in water education ቅድም ላይ ባልነው ስለ ውሃ እንክብካቤ ወይም አጠቃላይ ስለ ውሃ ትምህርት መስጠት። እንዲሁም keeping it safe from contamination ወይም ከብክለት መጠበቅ ኮንታሚኔት እንዳይሆን ወይም ኬሚካል እንዳይገባበት ማድረግ። and using it wisely by not wasting it አለማባከን በትክክል ወይም በአግባቡ መጠቀም። እነዚህ እንግዲህ ዋተርን ኮንዘርቭ ለማድረግ የምንጠቀምባቸው መንገዶች ናቸው ማለት ነው። ኦኬ ወደ ሌላው የተፈጥሮ ሀብት ስናልፍ ደግሞ ኤር ነው። ኤር is made up of 78.01% of nitrogen by volume, 0.93 argon, 0.04% carbon dioxide and other gases is a very small amount. look አብዛኛው ናይትሮጅን ይዛል፣ ከዛ አርገን አለ፣ ከዛ ካርበን ዳይኦክሳይድ አለ፣ ከዛስ ሌሎች ጋዞች አሉ። እንዲሁም air comprises almost 21% of oxygen. so atmospheric air በዋናነት ምን ያዘው ናይትሮጅን እና ኦክሲጅንን ነው በስፋት ያዘ። ግን in small amount argon እና carbon dioxide እንዲሁም ሌሎች ጋዞችም አሉ ማለት ነው። water vapor is also a constituent of air in a various amount along with the dust particle. water vapor ከነዚህ ጋዞች በተጨማሪ water vapor ወይም የውሃትነትም አብሮ አትሞስፌሪክ ውስጥ አለ ማለት ነው።
The required gas for breathing and respiration also found in the air. እንግዲህ ተመልከቱት ይሄ the blue color 78% by volume nitrogen ነው and the green color 21% oxygen ነው። ኦኬ ሌሎች እዚህ ጋር የተቀመጡት ነገሮች ደግሞ እነ አርገን ካርቦን ዳይኦክሳይድ and others ናቸው ማለት ነው። የመጀመሪያው ካርቦን ዳይኦክሳይድ ነው እንግዲህ ከጋዞች መካከል ካርቦን ዳይኦክሳይድ እንግዲህ is a trace gas with a concentration of just about 0.04%. 0.04% ያክል የአትሞስፌሪክን አየር ይይዛል። Carbon dioxide is produced through respiration and also through the decomposition of organic matter. Okay? Carbon dioxide እንዴት ነው ፕሮዲውስድ የሚደረገው ወይም የሚመረተው? አንደኛ እኛ በምንተነፍሰው አየር ወይም most of the time አኒማልሶች የምንተነፍሰው ጋዝ ካርቦን ዳይኦክሳይድ ነው ወደ ውጭ የምናስወጣው ማለት ነው። ከዛ በተጨማሪ የተለያዩ ኦርጋኒክ ማቴሪያሎች ዲኮምፖዝ ሲሆኑ ካርቦን ዳይኦክሳይድ ይወጣል። ስለዚህ በዛው ካርቦን ዳይኦክሳይድ ይገኛል ወይም ፕሮዲውስ ይደረጋል ማለት ነው። It's also produced through small natural resources like geyserin, volcanoes, burning of fossil fuels, deforestation and hot spring. በእነዚህ አማካኝነትም ካርቦን ዳይኦክሳይድ ፕሮዲውስ ይደረጋል። ለምሳሌ ቮልካኒክ ኢራፕሽን ወይም እሳተ ገሞራ ሲከሰት ካርቦን ዳይኦክሳይድ ላይብሬት ያደርጋል ወይም ይወጣል። በዲፎረስቴሽን ወይም የደን ቃጠሎ ላይ ከፍተኛ የሆነ ካርቦን ዳይኦክሳይድ ይወጣል። ፎሲል ፊውል በርን ሲያደርግም ካርቦን ዳይኦክሳይድ ይወጣል ማለት ነው። During the composition of petroleum and natural gases, carbon dioxide is evolved. አሁን ካርቦን ዳይኦክሳይድ ሪሊዝድ የሚደረግበት ሌላኛው ደግሞ ፔትሮሊየም እና ናቹራል ጋዝ ስፔሻሊ እነዚህ ጋዞች ቬክሎች ይጠቀሟቸዋል፣ ኢንዱስትሪዎች ይጠቀሟቸዋል። ስለዚህ እነሱ ኮምፖዝ ሲሆን ወይም በርን ሲሆኑ ካርቦን ዳይኦክሳይድ ኢቮልቭ ይሆናል ማለት ነው። ካርቦን ዳይኦክሳይድ is used in food industry as additive in order to regulate acidity። ጥቅሙን ስናይ ደግሞ ካርቦን ዳይኦክሳይድ ምግብ ስራ ላይ ልንጠቀመው እንችላለን አሲዲቲውን ሪዲዩስ ለማድረግ ወይም ሬጉሌት ለማድረግ። ሶፍት ድሪንክ ላይ ልንጠቀመው እንችላለን። ሶፍት ድሪንክ ላይ ለምሳሌ እዚህ ጋር ተቀምጧል መሰል carbon dioxide is a great choice for use of soda products as it is absorbed into a liquid including soft drinks to form a tiny bubble ይላል። ሶፍት ድሪንክ ለምሳሌ ለስላሳ መጠጦች ላይ እነ ኮካ መውሰድ ትችላላችሁ፣ እነ ስፕራይት፣ ሚሪንዳ እነዚህ ላይ ካርቦን ዳይኦክሳይድ አለ። ኦኬ ለምሳሌ ሚሪንዳ ወይም ፔፕሲ ወይም ኮካ ኮላ በሚመረትበት ጊዜ 4 ሮ ማቴሪያሎች አሉ። ዋተር አለ ወይም የድፍድፍ የምንለው አለ፣ ሱገር አለ፣ እንዲሁም ካርቦን ዳይኦክሳይድ አለ ማለት ነው። ስለዚህ ካርቦን ዳይኦክሳይድ ለስላሳ መጠጦች ላይ በዋናነት እንጠቀመዋለን ማለት ነው። The carbon dioxide also serves as a protective measure that keeps the soft drink fresh and prevent the growth of bacteria in a liquid while stored. አሁን ያልነው ሌላ አዲስ ነገር የለውም። ስለዚህ ካርቦን ዳይኦክሳይድን በዚህ መንገድ መረዳት አስፈላጊ ነው ማለት ነው። Next, oxygen. Oxygen is the most important chemical element of the air. እጅግ በጣም ጠቃሚ የሚባል ኬሚካል ኤሌመንት ነው በአትሞስፌሪክ አየር ውስጥ። Oxygen is highly reactive gas which readily form a bond known as oxide with the other element. Oxygen እንግዲህ highly reactive ነው። ከሌሎች ኤሌመንቶች ጋር ሪያክት በማድረግ ኦክሳይድን ፎርም ያደርጋል። is also highly combustible quickly to catch fire. ያ ማለት አቀጣጣይ ነው፣ ነገሮች እንዲነዱ ወይም እንዲቀጣጠሉ ያደርጋል። Oxygen plays a critical role in respiration, the energy producing chemicals that drive the metabolism of most living things. እንግዲህ በሰውነታችን ውስጥ በርካታ ኬሚካል ሪአክሽኖች ወይም ሪስፓይሬሽን ይካሄዳል። በዛ ጊዜ እጅግ በጣም አስፈላጊ የሚባል ኬሚካል ኤሌመንት ነው ማለት ነው ኦክሲጅን። We human also with many other creature need oxygen in the air we breathe to stay alive. Oxygen is generated during the photosynthesis by plants and many types of microbes. ኦክሲጅን እንግዲህ እኛ ሰዎች በህይወት ሰርቫይቭ ለማድረግ ወይም አላይቭ ወይም በህይወት ለመቆየት እጅግ በጣም አስፈላጊ ነው፣ ወይም በስርዓተ ተንፈሳችን ውስጥ መሰረታዊ ነገር ነው። ከዛ በተጨማሪ ኦክሲጅን
ፕሮዲውስድ ወይም ጀነሬት የሚሆነው እንዴት ነው ካል ግሪን ፕላንቶች እና የተለያዩ ማይክሮ ኦርጋኒዝሞች ፎቶሲንቴሲስ በሚያካሂዱበት ጊዜ ኦክሲጅን ሪሊዝ ይደረጋል ማለት ነው። ስለዚህ በዛው ላይ ፕሮዲውስ ይደረጋል። ኔክስት ናይትሮጅን ነው። The most abundant pure component of air is nitrogen with a concentration around 78%. እንግዲህ 78% የሚሆነው የአትሞስፌሪክ አየር ናይትሮጅን። Nitrogen is produced through the process called nitrogen fixation, which is a continuous cycle between the living organisms and atmosphere. አሁን ናይትሮጅን በዋናነት የሚመረትበት ወይም ፕሮዲውስ የሚደረግበት በናይትሮጅን ፊክሴሽን ሜካኒዝም ነው። ይህ ማለት ነው በባለፈው ክላሳችን የምታስታውሱ ከሆነ ተማምረናል። ፕላንቶች ናይትሮጅን ያስፈልጋቸዋል። ለምሳሌ ፕሮቲን የሚባለውን የምግብ ክፍል ለመስራት ናይትሮጅን ያስፈልጋቸዋል። ስለዚህ ናይትሮጅን መጀመሪያ ወይም ወደ አሞኒያ ወይ ወደ አሞኒየም ወይም ወደ ናይትሬት መቀየር አለበት። ይህ ናይትሮጅን ፊክሲንግ ይባላል። ስለዚህ ናይትሮጅን ፊክስ ለማድረግ ደግሞ ዲኮምፖዘሮች ወይም ሌሎች ማይክሮቦች ወይም ማይክሮ ኦርጋኒዝሞች ያስፈልጋሉ። ስለዚህ በዚያ ወይ ናይትሮጅን ፊክስ ይደረጋል ወይም ፕሮዲውስ ይደረጋል ማለት ነው። ኢትስ አልሶ ፕሮዲውስድ ኢን ኢንዱስትሪ ባይ ፍራክሽናል ዲስቲሌሽን ኦፍ አየር ኢን ዘ ሊኩዊድ ፎርም። በፍራክሽናል ዲስቲሌሽን ደግሞ ምን ይደረጋል? በኢንዱስትሪ ፕሮዲውስ ይደረጋል። ፍራክሽናል ዲስቲሌሽን ማለት እንግዲህ የተለያዩ ሊኩዊዶች ይኖራሉ። የተለያዩ ቦይሊንግ ፖይንት ይኖራቸዋል። ለምሳሌ አረቂና ውሃን ብትወስዱ አረቂ በሚወጣበት ጊዜ የአረቂው ቦይሊንግ ፖይንት 78 ዲግሪ ሴንቲግሬድ ስለሆነና የዋተር ቦይሊንግ ፖይንት ደግሞ 100 ዲግሪ ሴንቲግሬድ ስለሆነ ቀድሞ አረቂው ይፈላና በትነቱ አማካኝነት የምንፈልገውን አረቂ ወደ ማጠራቀሚያው እንወስደዋለን ማለት ነው። ልክ እንደዛ ናይትሮጅንና ኦክሲጅን ቦይሊንግ ፖይንታቸው የተለያየ ስለሆነ ባይ ዘ ዌይ ኔጌቲቭ ቦይሊንግ ፖይንት ነው ያላቸው። የተለያየ ቦይሊንግ ፖይንት ስላላቸው በፍራክሽናል ዲስቲሌሽን ያ ማለት አንደኛው ቀድሞ ቦይል ስለሚያደርግ ለብቻው መነጠል የምንችልበት መንገድ አለ። ስለዚህ በዛ ወይ በኢንዱስትሪ ፕሮዲውስ ማድረግ እንችላለን ማለት ነው። ኦኬ ሌላውና የመጨረሻው በአትሞስፌር አየር ውስጥ ያለ ደግሞ ዋተር ቫፐር ነው። The water vapor concentration is the atmosphere varies from about 0.01% to 3% depending upon the temperature. Temperature ወይም ልክ ሙቀቱን መሰረት አድርጎ ከ0.01% እስከ 3% ድረስ በአትሞስፌሪክ አየር ውስጥ ዋተር ቫፐር አለ ማለት ነው። When we respire, we also release some amount of water vapor. በምንተነፍስበት ጊዜ ለምሳሌ እርጥበት ያዘለ ነገር ነው የምንተነፍሰው። ያ እርጥበት ያዘለ ነገር ምንድነው? ዋተር ቫፐር ነው። ለምሳሌ እጃችሁ ላይ ብትሉ እጃችሁ ይሞቃል ወይም የሆነ እርጥበት ነገር ይኖራል። ወይም መስታየት ላይ ጠጋ ብላችሁ ተንፍሱ። መስታየቱ የሆነ ጭጋግ የመሰለ ነገር ወይም እርጥበታማ ነገር ይዛል። እሱ ዋተር ቫፐር ነው። In many chemical reaction, water vapor is involved as a byproduct. በተለያዩ ኬሚካል ሪአክሽኖችም ዋተር ቫፐር እንደ ፕሮዳክት ሆኖ ይፈጠራል ወይም ፕሮዲውስ ይደረጋል ወይም ኢቮልቭ ያደርጋል። Apart from carbon dioxide and methane, water vapor also contributes to the greenhouse effect as it absorbs and emits radiation. And water vapor is used as a steam which helps to cook and also to produce energy. Water vapor እንግዲህ ለስቲም ፓወር እንጠቀምበታለን። ምግብ ለማብሰል ወይም ኢነርጂን ፕሮዲውስ ለማድረግ እንጠቀምበታለን ማለት ነው። እንግዲህ ግልጽ እንደሆነላችሁ ተስፋ አደርጋለሁ። እዚህ ጋር በቴብል ተቀምጧል አትሞስፌሪክ አየር ላይ ያሉ ጋዞች ማለት ነው። ናይትሮጅን የመጀመሪያው ነው 78%፣ ኦክሲጅን 20.9፣ አርገን 0.93፣ ካርቦን ዳይኦክሳይድ 0.04፣ ኒየን 0.00 ምናምን ነገር፣ ሂሊየም፣ ሚቴን፣ ዋተር ቫፐር። ኦኬ እነዚህ ነገሮች እንግዲህ በአትሞስፌሪክ አየር ውስጥ ያሉ ጋዞች ናቸው ማለት ነው። ጋዞች ናቸው። ኦኬ ስለ ጋዝ ኮንስቲቲዩት ያልካል ወይም ስለ አየር ኮንስቲቲዩት ወይም ስለ አየር ኮምፖዚሽን ያልካል እዚህ ጋር አየር ፖሉሽን አለ። ልክ እንደ ዋተር ምንም ይበከላል፣ ኤርም ይበከላል። So air pollution ወይም የአየር ብክለት. Air pollution refers to
the release of pollutants into the air, which are detrimental to the human health and the planet as a whole. የአየር ብክለት የምንለው እንግዲህ አየር በተለያዩ በካይ ጋዞች ሲመረዝ ነው። Air pollution is caused by solid and liquid particles and a certain gas that are suspended in the air. These particles and gas can come from car and truck exhaust, factories dust, pollen, mold spore, volcanoes, and wildfire. Air pollution እንግዲህ በተለያዩ መንገዶች ሊከሰት ይችላል ወይም የአየር ብክለት ማለት ነው። በካዮች ብዙ ናቸው። የተለያዩ ጋዞች አሉ። ከትራኮች ወይም ከቬክሎች የሚወጡ ጋዞች አሉ። ከፋክተሪዎች ወይም ከፋብሪካዎች የሚወጡ አሉ። ደስት ፓርቲክል ወይም አቧራ የሚባል አለ። ቮልካኖ አለ። ቮልካኖ ወይም እሳተ ገሞራ የሚወጣ ጋዝ አለ። ከዛ በተጨማሪ ዋይልድ ፋየር ወይም የሰደድ እሳት ከዛ የሚወጣ ጋዝ አየርን ፖሊት ያደርገዋል ማለት ነው። እዚህ ጋር እንደምታዩት እዩ ኤር ፖሊዩትድ ኢንዱስትሪ ይላል። እዚህ ጋር በኢንዱስትሪ እንደምታዩት የሚወጣው ጋዝ አትሞስፌሪክ አየርን ፖሊት ያደርገዋል። እዚህ ጋር ደግሞ ከመኪና የሚወጣ ጋዝ እያያችሁት ነው። ስለዚህ እነዚህ ጋዞች በሙሉ አትሞስፌሪክ አየርን ፖሊት ያደርጋሉ ማለት ነው። So pollution is a contamination of natural environment by a toxic and poison substance as a result of human activity. ብክለት ማለት እንግዲህ ናቹራል ኢንቫይሮንመንትን ወይም ናቹራል ሪሶርስን ኮንታሚኔት ማድረግ መበከል በምን ቶክሲክ በሆኑ ወይም መርዛማ በሆኑ ንጥረ ነገሮች ማለት ነው። ይህ የሚሆነው ደግሞ በሰዎች ተግባር ነው ወይም በሰው ልጅ የዕለት ተዕለት ተግባር ነው። ኢንዱስትሪ የሰው ልጅ ስራ ውጤቶች ናቸው። ቫይክሎች፣ ፋክተሪዎች፣ ሌሎችም የሂውማን አክቲቪቲ ውጤቶች ናቸው። ስለዚህ በዚህ አማካኝነት ናቹራል የሆነ ኢንቫይሮንመንት ኮንታሚኔት ሲደረግ ፖሊሽን ወይም ብክለት እንላለን። Most air pollution comes from energy used and production. ለምሳሌ burning fossil fuel release a gas and chemical into the air. ብዙ ጊዜ የአየር ብክለት የምንላቸው በካዮች የሚመጡ ኤነርጂን ፕሮዲውስ ለማድረግ ከምናደርገው የዕለት ተዕለት ተግባር ነው። ለምሳሌ የመኪና ጭስ ለመኪናው ኤነርጂ ለመስጠት ስንል የመጣ ነው። ፋብሪካ ላይ ያሉ ጋዞች ለፋብሪካው ኢነርጂ ስንል ይወጣ ጋዝ ነው። ስለዚህ እነዚህ ምንድናቸው? በካይ እንላቸዋለን። The next effect of air pollution. አየር ፖሊሽን ምን እንደሚመስል ካየን ውጤቱስ ምን ይመስላል? የአየር ብክለት ውጤቱ ምንድነው? The effect of air pollution on human body varies depending on the types of pollutant and the length and level exposure as well as other factors including the person's individual health risk and the cumulative impact of multiple pollutants or stressor. እንግዲህ የአየር ብክለት ውጤት ወይም ተጽዕኖ ዲፔንድ የሚሆንባቸው በርካታ ምክንያቶች አሉ። አንደኛው በካዮቹ ምን ያክል ጊዜ ይቆያሉ፣ የብክለት አቅማቸውስ ምን ያክል ነው። ከዛ በተጨማሪ ደግሞ እንደ ኢንዲቪዥዋል የሰውየው ጤና ምን ያክል ደረጃ ላይ ነው ያለው። አንድ ጤናማ ሰው ለምሳሌ በበካይ ጋዝ በቀላሉ ላይ በከል ይችላል። አንድ በሽተኛ ሰው ግን በበካይ ጋዝ በቀላሉ ተበክሎ በቀላሉ ለበሽታ ሊጋለጥ ይችላል ማለት ነው። ስለዚህ የሰውየው ጤነኝነት ወይም የጤና ሁኔታ የበካዎች የኬሚካል አማውንት ወይም በውስጣቸው የያዙት ቶክሲሲቲ ወይም መርዛማነት ከዛ በተጨማሪ በክለውት የመቆየት አቅማቸው አንዳንድ ጋዞች ለምሳሌ በአንድ በክለው ወደው ሊጠፉ ይችላል። ለምሳሌ የመኪና ጭስን በአንድ አካባቢውን ተበከሉ በኋላ ወደው ሊጠፋ ይችላል። ስለዚህ እሱ ሌንግዝ በዛ ዲፔንድ ይሆናል ማለት ነው። Air pollution can cause different forms of effect on living and non-living things. These are global warming, global dimming, acidic rain. Okay? እነዚህ ኢፌክቶች ናቸው የአየር ፖሊሽን ኢፌክቶች። ግሎባል ዋርሚንግ ማለት የዓለም ሙቀት መጨመር ነው። የዓለም ሙቀት መጨመር ማለት እንግዲህ የተለያዩ የግሪን ሃውስ ጋዝ የሚባሉ አሉ። እነዚህ ጋዞች አየርን የሚበክሉ ናቸው። ወደ ከባቢ አየር ሲለቀቁ የኦዞን መሸንቆር ወይም the depletion of ozone layer የሚባል አለ። እሱ ነገር እንዲከሰት ያደርጋሉ። ያ ማለት ደግሞ
የፀሐይ ብርሃን ወደ መሬት በከፍተኛ ሁኔታ እንዲመጣ ወይም ሙቀት መጠን እንዲጨምር ያደርጋሉ ማለት ነው። ግሎባል ዳይሚንግ የምንለው ደግሞ is a worldwide blockage or reduction of sunlight from reaching the earth's surface as a result of unborn hydrocarbon released into the air. የግሎባል ዋርሚንግ ተቃራኒ ነው ግሎባል ዳይሚንግ፣ ወደ መሬት የፀሐይ ብርሃን የመምጣት አቅም መቀነስ። እሱ ደግሞ ሌላ ተጽዕኖ ነው ማለት ነው። አሲዲክ ሬን የምንለው ደግሞ የተለያዩ ኬሚካሎች ለምሳሌ እንደ ካርቦን ዳይኦክሳይድ፣ ሰልፈር ዳይኦክሳይድ፣ ናይትሮጅን ዳይኦክሳይድ የመሳሰሉ ጋዞች ወደ ከባቢ አየር በሚለቀቁበት ጊዜና ከዳመና ጋር ሄደው በሚቀላቀሉበት ጊዜ ዳመናው ጋር ውሃ ስላለ እነዚህ ጋዞች ከውሃ ጋር ሪያክት ሲያደርጉ እንደ ናይትሪክ አሲድ፣ እንደ ሰልፈሪክ አሲድ፣ እንደ ካርቦኒክ አሲድ የመሳሰሉ አሲዶችን የያዘ ዝናብ ወደ መሬት እንዲዘንብ ይሆናል። ከዘነበ በኋላ ፕላንቶችን፣ አኒማልሶችን አፌክት ያደርጋል ማለት ነው። እንዲሁም የተለያዩ ቢልዲንጎችን ብሬክዳውን ሊያደርግ ይችላል ወይም ዳሜጅ ሊያደርግ ይችላል ነው የሚለው። Okay, the acidic rain causes killing, leaves, soil depletion, polluted the water body and damage on building material ይላል። so በዚህ way ልንረዳ ያስፈልጋል ማለት ነው። ከዛ በተጨማሪ air pollution greatly affect our health by causing lung cancer, heart disease, respiratory inflammation, brain damage, skin cancer። እንግዲህ የሳምባ ካንሰር፣ የቆዳ ካንሰር፣ የብሬን ወይም የአእምሮ በሽታ፣ የልብ በሽታ እና የመሳሰሉ የመተንፈሻ አካላት በሽታዎችን ሊያስከትል ይችላል ማለት ነው የአየር ብክለት። ስለ አየር ብክለት፣ ስለ አየር ኮንስቲትዩት ወይም ይዘት ምን እንደሚመስል ካየን አሁን ደግሞ how to preserve air pollution ወይም የአየርን ብክለት እንዴት አድርገን እንቆጣጠር ወይም እንከላከል። Any person have responsible for the reduction of air pollution because it's a worldwide problem. እንግዲህ የአየር ብክለት ዓለም አቀፋዊ ነው፣ ገደብ የለውም። ለምሳሌ እነ አሜሪካና አውሮፓ ወይም ዴቨሎፕድ የሆኑ ሀገሮች ናቸው በዋናነት በዚህ ዓለም ላይ አየር እየበከሉ ያሉት። ምክንያቱም እነሱ ላይ ነው ከባባድ የሚባል ኢንዱስትሪ ያለው። ግን እነሱ የበከሉት አየር ለነሱ ብቻ ሳይሆን ለኛም ይተርፋል ማለት ነው። ወርልድ ዋይድ ነው። ስለዚህ እያንዳንዳችን ሬስፖንሲብል መሆን ይገባናል። by using different method like avoiding use of traditional fuel ስንል ማገዶ ለምሳሌ መጠቀም፣ እሱን ማስወገድ፣ using solar wind ወይም solar wind and electric powerን በመጠቀም ኢነርጂ ሶርሳችንን ማዘመን፣ reforestation እንዲሁም planting tree, take care for water pollution ወይም የውሃን ብክለትን በመከላከል የአየርን ብክለት መከላከል ይቻላል። ዛፎችን መትከል፣ ሃይድሮኤሌክትሪክ ፓወር መጠቀም፣ የዊንድን የሶላርን ፓወር መጠቀም። educating society and established a law of pollution control etc must prevent pollution ህዝቡን ማስተማር፣ ኦኬ ሰዎችን ማስተማር፣ ስለ አየር ብክለት ሰዎችን ማስተማር። ከዛ በተጨማሪ ሎው ወይም ፖሊሲዎችን ማጽደቅ ወይም ማርቀቅ። ያ ማለት አየር የሚበክል ነገር ሲያደርግ የተገኘ ሰው እንደዛ አይነት ቅጣት ይኖረዋል ቢባል አየርን በቀላሉ ፖሊት እንዳይሆን ማድረግ ይቻላል ማለት ነው። ኦኬ ስለዚህ በዛ መልኩ አየርን መቆጣጠር እንችላለን ወይም ፖሊሽንን መከላከል እንችላለን ማለት ነው። ኦኬ በመጨረሻም ፎሬስትስ የሚል ነገር ይኖረናል። ፎሬስት ደግሞ ደን ነው። እንግዲህ አየርን አይተናል፣ አፈርን አይተናል፣ ውሃን አይተናል። ከዛ በተጨማሪ ደንም ሌላኛ የተፈጥሮ ሀብታችን ነው። what is forest? The forest is a complex ecosystem consisting of mainly of trees that buffer the earth and support the variety of life form. እንግዲህ ፎሬስት የምንለው በርካታ ዛፎችን የያዘ ማለት ነው። ባጭሩ የደን ሽፋን ማለት ነው። Hernia forest is one of the example of natural forests in the southeastern Ethiopia. ሃርና የሚባል ፎሬስት አለ ኢትዮጵያ ውስጥ። እሱ እንግዲህ በኢትዮጵያ ውስጥ በተፈጥሮ የበቀለ የደን ሽፋን ያለበት ቦታ ነው ይለናል። The trees help to create a special environment which in turn affect the kind of animal and plant and that can exist in the forest. ባጭሩ እንግዲህ የፎሬስት ጠቀሜታ ምንድነው? ክሊን የሆነ አየር እንዲኖር፣ የአካባቢ ቴምፕሬቸር ሬጉሌት የሆነ ቴምፕሬቸር እንዲኖር፣ ከዛ በተጨማሪ እንደ ሃቢታት
እንደ ሃቢታት ስንል የተለያዩ የዱር እንስሳቶች የሚኖሩበትን ቦታ በመሆኑ ከዛ በተጨማሪ ኤክሰለንት ኤንድ ቢዩቲ ወይም የሆነን አካባቢ የሚያሳምርና ውበት የሚሰጥም ነው። ለምግብ ምንጭነትም ልንጠቀመው እንችላለን ፎሬስት። ኦኬ ስለዚህ በዛ መንገድ ልንረዳ ይገባል ማለት ነው የደን ሽፋንን ማለት ነው። እንግዲህ በደን ውስጥ የተለያዩ አኒማልሶች ሊኖሩ ይችላሉ፣ በርዶች ሊኖሩ ይችላሉ፣ ሌሎች ነገሮች ሊኖሩ ይችላሉ ነው የሚለን እዚህ ጋር ያለው አጠቃላይ ነገር። ከዛ በተጨማሪ ደኖች ወይም ከፍተኛ የሆነ የደን ሽፋን ካለ እዛ ደኖች ፎቶሲንቴሲስ በሚያካሂዱበት ጊዜ ካርቦን ዳይኦክሳይድን ይጠቀማሉ፣ ኦክሲጅን ደግሞ ለኛ ይሰጡናል ማለት ነው። ኦኬ ስለዚህ በዛ መንገድ እጅግ በጣም ጠቃሚና አስፈላጊ ናቸው። ከዛ በተጨማሪ አረንጓዴ እጽዋቶች ካሉ በቀላሉ ትራንስፓሬሽን የሚባል ነገር አለ ወይም ትነት ማለት ነው። እሱ ይካሄዳል። ትነት አለ ማለት ደግሞ በቀላሉ ዝናብ ማግኘት እንችላለን ማለት ነው። ስለዚህ ደኖች ያሉበት አካባቢ ላይ ከፍተኛ የሆነ የዝናብ መጠን አለ። የዝናብ መጠን የኖረበት ምንድነው? ትራንስፓይሬሽን የሚባል ነገር ስላለ ማለት ነው። ኦኬ ኢፌክት ኦፍ ሂውማን ኦን ፎሬስት በደን ሽፋን ላይ የሰዎች ተጽዕኖ ምንድነው? Human can affect the forest at different types of ways for various reasons. They cut down the trees for different purposes like for farming activity, furniture, wood, selling, building of homes and other reasons. እንግዲህ ለተለያዩ ሪዝኖች ደኖችን ሊጨፈጭፉ ይችላሉ የሰው ልጆች። የመጀመሪያው ሪዝን ቤት ለመስራት ሊሆን ይችላል፣ ኦር ለፋርሚንግ ወይም ለግብርና የሚሆን ቦታ ለማስለቀቅ ሊሆን ይችላል፣ ለቤት ዕቃ ወይም ፈርኒቸር ለመስራት ሊሆን ይችላል፣ ለማገዶነት ሊሆን ይችላል፣ እንጨቱን ለመሸጥ ሊሆን ይችላል፣ ቤት ለመስራት ሊሆን ይችላል። ይሄ ሁሉ አጠቃላይ ምን ይባላል? ዲፎረስቴሽን ይባላል። ወይም the cutting down of plant is called deforestation. It's the opposite of afforestation. የአፎሬስቴሽን ወይም የሪፎረስቴሽን ተቃራኒ ነው ዲፎረስቴሽን ማለት። እንደምታዩት እዚህ ላይ ዲፎረስቴሽን እየተካሄደ ነው ማለት ነው። Reforestation is the process of planting tree in the forest where the number of trees has been decreased. እንግዲህ የዛፎች ቁጥር የቀነሰበት አካባቢ ላይ ደን የመትከል ስራ ሪፎረስቴሽን ይባላል። ሪፎረስቴሽን ይባላል። ሶ እዚህ ጋር መያዝ ያለባችሁ ፖይንት ይሄ ነው ማለት ነው። ኦኬ ሶ ጋይስ እንግዲህ የዛሬው ክላሳችን ይህን ነበር የሚመስለው። በሚቀጥለው ክላስ እስከምንገናኝ ድረስ መልካም ሁሉ ይግጠመን። ከዛ በፊት ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱላችሁ የደወል ምልክቷን በመንካት ማግኘት የምትችሉ መሆኑን ልገልጽላችሁ እፈልጋለሁ ማለት ነው። በሚቀጥለው ክላስ እስከምንገናኝ ድረስ በድጋሜ መልካም ሁሉ ያብዛልን። መልካም ጊዜ። ባይ ባይ።